ዛሬ ይዤላችሁ የመጣሁት ደግሞ አንድ ዌብሳይት ላይ ገብታችሁ ሰርች በማድረግ ዩቲዩብ ቪዲዮ በማየት ሳብስክራይብ፣ ላይክ፣ ሼር በማድረግ ፌስቡክ ላይ ሊሆን ይችላል የተለያዩ ኦንላይን ስራዎች ሎጎ ዲዛይን መስራት ሊሆን ይችላል የተለያዩ ስራዎችን ሰርታችሁ እዛ ዌብሳይት ላይ እንዴት ቢትኮይን እንደሚከፈላችሁ ነው ማሳያችሁ። ሙሉ ስቴፕ ባይ ስቴፕ አሳያችኋለሁ እያንዳንዱ በኤግዛምፕል መልክ ማለት ነው። ገና ከሬጅስትሬሽን ጀምሮ ፍሪ አካውንት ሬጅስትር አድርጋችሁ አካውንት ክሬት አድርጋችሁ እንዴት ስራውን መስራት እንደምትችሉ አሳያችኋለሁ። ተመልሼ እመጣለሁ፣ ጠብቁኝ። ሰላም እንዴት ናችሁ? አማን ነኝ ከማይክ ቴክ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ላይ ስለ አንድ ዌብሳይት ይሆናል። ስለሱ ዌብሳይት ላይ እንዴት ስራዎች ሰርታችሁ ኦንላይን እንዴት ገንዘብ ማግኘት እንደምትችሉ ነው ማሳያችሁ። የዛሬ ዌብሳይታችን ላይ እንግዲህ ቀላል ስራዎች ሰርች በማድረግ ዩቲዩብ ቪዲዮዎችን በማየት የተለያዩ ስራዎችን ገብተን እናያቸዋለን ዲቴይሊ እነሱን ነው ማሳያችሁ። ወደዛ ከመግባት በፊት ግን ይሄ ቻናል እንግዲህ አዲስ ከሆናችሁ ለዚህ ቻናል ላይ ማይክ ቴክ ይባላል። ማይክ ቴክ ማለት እንዴት ኦንላይን ገንዘብ መስራት እንችላለን ኦር እንዴት ኦንላይን ስራዎችን ሰርተን በተለይ ኢትዮጵያ ውስጥ ሆነን እንዴት ስራዎችን መስራት እንደምንችል ነው ማሳያችሁ። ምን ያህል እንኳን ትናንሽ ብር ቢሆኑ ሳይድ ሀስል የሆኑ ስራዎችን ማለትም የተወሰነ ኢንካም ስለሚያግዛችሁ፣ ምክንያቱም በወር የተወሰነ ኢንካም ስለምታገኙበት ጠቃሚ ቪዲዮዎች አሉ እዚህ ውስጥ ላይ እንደ ቱቶሪያልም እንደ ሪኮመንዴሽን የሆኑ ቪዲዮዎች ብዙ ስራዎችም አሉ። ገብታችሁ እንግዲህ ቻናሉ ላይ ማየት ትችላላችሁ። እንግዲህ አዲስ ከሆናችሁ ለቻናሉ ሳብስክራይብ በማድረግ ኖቲፊኬሽን ቤሉን ክሊክ አድርጉና እኔ አዲስ ቪዲዮ ፖስት አድርግ ኖቲፊኬሽን ልልክላችሁ ሜሴጅ ልክላችኋለሁ አዲስ ቪዲዮ ፖስት እንዳደረኩ ማለት ነው። ቪዲዮ ከተመቻችሁ ደግሞ ላይክ ማድረግ ይቻላል። እሺ አዲስ ታብ እንክፈትና ጉግል ላይ እንሂድ። ጀስት ምንድነው ሰርች የምናደርገው ክሪፕቶ ፐር ሃወር የሚል አለ። ክሪፕቶ ፐር ሃወር የሚባል ዌብሳይት አለ። ክሪፕቶ ፐር ሃወር ማለት ያው ዌብሳይቱ የሆነ ታስኮችን እየሰራን ብር ይከፍልናል ማለት ነው። ይሄ ሳይት ክሪፕቶ ፐር ሃወር እንደምታዩት ይሄ ነው ዌብሳይቱ። ወርክ ኤንድ ኤርን ኦር ፖስት ማይክሮ ጆብስ ፖስት ማድረግ ትችላላችሁ ስራ ኦር ደግሞ ሰራተኛው ናቸው ወርክ ደግሞ መስራት ይቻላል ማለት ነው። ከሁለቱም አንዱ ማድረግ ይቻላል። እኛ እዚህ መጣ ነው እንግዲህ ስራ ለመስራት ነው። ስለዚህ ኢሜይላችንን ያስቀምጠን ስታርት ኤርኒንግ ማለት እንችላለን። ግን ትንሽ ዌብሳይቱን እና እዚህ ጋር ጌት ፔይድ ዳይሬክትሊ ኢን ቢትኮይን ኦር ዩኤስዲ ኮይንስ እና ከሁለቱም አንዱ ነው። እኛ ሞር ፕሪፈር የምናደርገው እንግዲህ ቢትኮይን ነው። ምክንያቱም ቢትኮይን አሁን በዚህ ሰዓት ላይ ወደ $47,000 ገብቷል ጋይስ እና በጣም ብዙ ብር ነው። 47,000 ማለት ብዙ ነው። እንግዲህ በእኛ አስቡት 2 ሚሊዮንም ይደርሳል ብዬ አስባለሁ። earn cryptocurrency by completing tasks and crowdsource labor for your businesses ማለትም ያው ክሪፕቶከረንሲ ያው ስራዎች ሰርተን ታስክ ሰርተን እናገኛለን። ከዛ ደግሞ ብሩ የምናገኘው ኦር ደግሞ ክራውድ ሶርስ ማለት ለአንዳንድ ቢዝነስ እኛ ደግሞ አሁን ለምሳሌ ዩቲዩብ ላይክ እንዲኖረን ዩቲዩብ ሳብስክራይበር እንዲኖረን በዛ እንትን ላይ ሌላ ሰዎችን ማሰራት እንችላለን። ማለትም እኛ ጋር ላይክ እንዲኖረን ኦር ጀስት ጆብ ክሬት ያደርጋችሁ እንደማለት ነውና ሌላ ነገር የለውም። ሁለቱም አንድ ነው የሚሆነው። እንዴት ነው አሰራር የሚለው ቪዲዮ እዚህ ማየት ይቻላል። ያው እሱ ቪዲዮ እዚህ ማየት አይጠበቅብንም። እኔ ኤክስፕሌን አድርግላችኋለሁ። አሁን ለምሳሌ ትሬንዲንግ የሆነ ካታጎሪዎች ማለትም በጣም ፌመስ የሆኑ ስራዎች አሉ። ለምሳሌ ሎጎ ዲዛይን በጣም ሲምፕል የሆነ ስራ ነው። ሎጎ ዲዛይን ጀስት በተባለበት በስራው ካታጎሪ ስፔሲፊክሊ ሎጎ ዲዛይን ካደረጋችሁ እዚህ ጋር ዩካን ጎ ሄድ እዚህ ጋር ማለት ማለት ትችላላችሁ። አፎርድ ማድረግ ትችላላችሁ ስራ ለመስራት ማለት ነው። አርቲክሎች ራይት በማድረግ በተሰጣችሁ ኮንቴንት አርቲክል ክሬት ማድረግ ትችላላችሁ። ሊንክ ክሊክ ኤንድ ሰርች ማድረግም ይቻላል። የተለያዩ ጆፖች ናቸው እነዚህ የምላችሁ። ሶሻል ሚዲያዎችን ክሬት ኒውስ አካውንት ኤንድ ሎጊን ቱ ጌት ስታርትድ ሶሻል ሚዲያዎችን ክሬት በማድረግ የተለያዩ አይነት ስራዎች አሉ እዛ ውስጥና እነዚህ የሚከፍሉን ስራዎች ናቸው። ከዛ ሁለት አይነት ነገር አለ። ፖስት ጆብ እና ደግሞ ወርከር መሆን። ጌት ስታርትድ ጆብ ትጀምራላችሁ። ፋይንድ ጆብ ኮምፕሊት ሲምፕል ታስክ ኤርን ማኒ ጌት ፔድ ኢን ቢትኮይን ኦር ዩኤስዲ ኮይን ኢንቫይት ዩር ፍሬንድስ ኤርን ለማድረግ ሞር ማለት ነው። ይሄ እንግዲህ ያው ስራ ካላችሁ ፖስት ማድረግ ይቻላል። ዛሬ ከቨር የምናደርገው እንግዲህ ስለ ስራ እንዴት መስራት እንችላለን ነው። አሁን ለምሳሌ ሌተስት ጆብስ እና ፖፑላር ጆብስ እዚህ ጋር ማየት እንችላለን። ሌተስት ጆብ ላይ ካየነው ለምሳሌ ዲዛይን a new logo for a business የሚለው $20 አፕላይ አድርጓል። $20 አስቀምጣል ሰውየው ከፍላለሁ ያለው። አፕላይ ብላችሁ እዛ ጋር ስራውን መስራት ትችላላችሁ። አርቲክል ራይቲንግ $15 ለ1000 ወርድስ
ያው ዲቴል ስራው ምን እንደሆነ ውስጥ ማየት ይቻላል። ዌብሳይት ክሬሽን $200፣ ሶሻል ሚዲያ ፕሮሞት ማይ ቢዝነስ ኦን ፌስቡክ $5። እንዴት ነው ፕሮሞት የሚደረገው? ዲቴል ይኖራል። እንግዲህ የተወሰነ 5 ፖስት ሼር አድርጉልኝ፣ እነዛ ላይክ አድርጉልኝ፣ እዚህ ጋር ኮሜንት አድርጉልኝ፣ ፔጁን ላይክ አድርጉልኝ። ሲምፕል ነገሮች ናቸው። ቢፎር 1 ዴይ የወጡ ናቸው። 1 ዴይ 2 ዴይ 3 ዴይ 5 ዴይ $5 ማግኘት ይቻላል አፕላይ ብላችሁ። እነዚህ ስራዎች አሉ። እኔ ደግሞ ሌላ ለማሳያችሁ የፈለኩት ሲምፕል ጆቦች አሉ። ከዛ በፊት ያው ሬጂስተር ማድረግ ስላለብን ሬጂስተር እንላለን። ሬጂስተር ስታደርጉ ኢሜይላችሁ ይጠይቃችኋል። ከዛ በፊት ክሬት አን አካውንት የሚለው ላይ አይ አም ወርከር የሚለው አለ። እሱን ክሊክ እናደርጋለን። አይ አም አን ኢምፕሎየር ደግሞ ስራ አለኝ እና እንድሰሩልኝ ከፈለጉ ደግሞ አይ አም ኢምፕሎየር ትሉታላችሁ። ማለትም ያው ሰራተኛ ሳትሆኑ አስቀጣሪ ትሆናላችሁ ማለት ነው። ቦዝ ማለትም ይቻላል፣ ግን ለአሁኑ አይ አም ወርከር የሚለው ላይ እንግባ። ከዛ ፈርስት ኔም፣ ላስት ኔም፣ ኢሜይል፣ ዩዘር ኔም፣ ፓስወርድ፣ ኮንፊርም ፓስወርድ። ከዛ ካንትሪያችሁን ትመርጣላችሁ። ኢትዮጵያ አለ እዚህ ውስጥ ችግር የለውም። ኢትዮጵያ አለ ያሳያችሁ ኢትዮጵያ። ስልክ ቁጥራችሁ ደግሞ እዚህ ጋር የኢትዮጵያ ትመርጣላችሁ ማለት 251 ብላችሁ እዚህ ትመርጣላችሁ ይመጣል። ከዛ ሴኩሪቲ ኮድ እዚህ ጋር VM9YBN የሚለው ታስገቡና ሳይን አፕ ትሉታላችሁ። ሳይን አፕ አድርጋችሁ ኢሜይል ይመጣላችኋል። ኢሜይላችሁ ገብታችሁ ቬሪፋይ ታደርጉታላችሁ። ልክ እሱን ፕሮሰስ እንዳደረጋችሁ እንደጨረሳችሁ ወደ ሎጊን እንገባለን። አንዴ ሳይን አፕ አድርጋችሁ ጨርሱና ወደ ሎጊን እንገባለን። እኔ ኦልሬዲ አለኝ ሎጊን እያልኩት ነው አውቶማቲካሊ። ከዛ እንደምታዩት ይሄ ትናንትና መሰለኝ የጀመርኩት ይሄ አካውንት ያየሁትና ያው ጆብ ፊኒሽ ያደረኩት ኢቭን አንድ ነው ገና፣ እሱም ፔንዲንግ ነው፣ ዌይቲንግ ላይ ነው ያለው። ማለት ቬሪፋይ አላደረጉኝም። $0.05 ነበረ፣ ቬሪፋይ አላደረጉትም። ገና ይቆያል ማለት እያዩት ስለሆነ እነሱ ብዙ ስራ እየተሰራ ስለሆነ ዴይሊ አይቶ ያው ሪስፖንድ ያደርግኛል ስራውን እንደጨረስኩኝ። እዚህ ጋር ባላንስ ላይ ይመጣል ማለት አዳፕ ያደርጋል። ከዛ ስራዎቹ እንዴት ነው ማግኘት እንደምትችለው ጆብስ የሚለው እዚህ ላይ እንገባለን። ሆም እንዳያችሁት ያው ዳሽቦርድ የሚነግራችሁ ነገር ነው እዚህ ውስጥ ያለው፣ ምንም ሌላ ነገር የለውም ይሄ ማለት ነው። ከዛ ወደ ጆብስ ስንገባ ምን አይነት ስራ አለ የሚለው ደግሞ እኒና ኦል ጆብስ እዚህ ጋር አሉ። አሁን ሶርት ባይ የሚያደርግላችሁ ኒውስት ዱሬሽን በዱሬሽናቸው ማለትም ምን ያህል ጊዜ ይፈጅብኛል ይሄ ስራ ለመስራት ማለት ነው። ፖዚሽን ምን አይነት ስራ እንደሆነ፣ ፖፑላሪቲ፣ ሞስት ፔይንግ እና ኮንቴስቶቹን በእንደዚህ አይነት መልክ ማስቀመጥ ይቻላል። አሁን ይሄ ኒውስት አዲስ ስራ በቀድሜ አዲስ በወጣውን አሬንጅ አድርጌዋለሁ። ቢፎር 2 days ቢፎር 1 day እያለ ያስቀምጣል። አሴንዲንግ እና ዲስሴንዲንግ ማስቀመጥ ይቻላችሁ። ቪው ደግሞ ፐር ቪው ምን ያህል ቪው ተደረገው የሚለው ደግሞ ማየት ይቻላላችሁ። ብቻ ያው ብዙ ቪው ከተደረገ ስራው ኦልሞስት እያለቀ እንደማለት ነው እና ተወሰነ ሰው ቪው ያደረገው ስራ ከሆነ ግን ችግር የለውም መወዳደር እንድትችሉ ነው። እዚህ ጋር ሰርች ማድረግ ትችላላችሁ የጆብ ታይፖችን፣ ካንትሪ፣ ካቴጎሪው እና ከረንሲው ምን ያህል ድረስ ይሄን ያክል ድረስ የሚከፍል አይነት ስራ አምጡልኝ ብላችሁ ማየት ትችላላችሁ። ግን ለኛ ችግር የለውም አሴ ጁኒየር ጀማሪ ስለሆን እዚህ ጋር እናያለን። አሁን ለምሳሌ ይሄ ላቭ ኮይን የሚባል አንድ እንትን አለ ካምፓኒ አለ። ፌስቡክ ፔጃቸው ላይ ፖስት ላይክ እና ሼር የሚለው ላይ ማለትም ፔጁ ላይክ ታደርጉታላችሁ። ፖስት ማለት የነሱ እንትናቸውን ፖስቶችን ላይክ ታደርጋላችሁ። ከዛ በኋላ ሼር ታደርጋላችሁ። ሁለት ይላል እንግዲህ ሁለት ሊሆን ይችላል። ሁለት ፎቶዎችን ሼር ካደረጋችሁ 0.05 ተሰጣችኋለሁ ይላል። 3 ደቂቃ ይፈጅባችኋል ስራውን። ከዛ 278 ሰው ሰርቶታል። 1000 ነው የሚፈልጉት እነሱ። ከ1000 ሰው 278 ሰርቷል። ከሁለት ቀን በፊት ፖስት የተደረገ ነው። ስለዚህ ውስጥ ገብታችሁ ትራይ ማድረግ ይቻላል። አሁን ለምሳሌ ክሊክ እንበልና እንየው ይሄን እንዴት እንደሚሰራ ዲስክሪፕሽኑ ምናምን ይነግረናል። እዚህ ጋር 0.05 ነው የሚከፍለን። እዚህ ጋር ደግሞ ኮንቴስት ዊነርስ ቦነስ ዊል ጌት $1 ማግኘት ያገኛሉ ማለት ነው። ጀስት አሴ ቦነስ እንደማለት ነው እና እድለኛ ለሆነ ሰው አንዱ ይሰጠዋል። 3 ደቂቃ የሚፈጅ ስራ ነው። 722 አቬይላብል ፖዚሽንስ አሉት ማለት ነው። ከ1722 የተሰራው ደግሞ 278 ማለት ነው። እንደዚህ አይነት ነው። ከዛ እዚህ ዲስክሪፕሽን ላይ ስትገቡ የሚጠይቃችሁ ቪዚት ይሄንን ላቭ ኮይን የሚለውን ላቭ ኮይን ቶከን የሚለው የፌስቡክ ፔጅ ላይ ቪዚት አድርጉ። ከዛ ደግሞ ላይክ ዘ ፔጅ። ከዛ ሰከንድሊ ላይክ ሼር ኦን ዘ ፈርስት 5 ፖስትስ ዩ ሲን ኦን ዘ ፔጁ ላይ መጀመሪያ ያያችኋቸው 5 ፖስት ያደረጉት እነሱ ራሳቸውን ሼር ታደርጉታላችሁ ወደ ኤኒዌር ወይ ታይም ላይናችሁ ሊሆን ይችላል፣ ወደ ሆነ ቦታ ወደ ግሩፕ ሊሆን ይችላል። ሼር አድርጉት ነው የሚለው 5 ፖስቶችን። ከዛ ፔጁን ላይክ ታደርጋላችሁ።
ከዛ ጨረሳችሁ ማለት ነው። ከዛ እዚህ ጋር መታችሁ ፕሩፍ እንዴት ነው የምትሰጡት? send me your Facebook profile URL plus URL of the Facebook post you liked and shared። እናንተ ፕሮፋይል ፒክቸራችሁ ከላይ ያለው URLን ትልኩታላችሁ ለነሱ ማለት ነው። ከዛ በኋላ ደግሞ ላይክ እና ሼር አድርጋችሁትን ፔጁ ላይ ልክ ላይክ እና ሼር አድርጋችሁበት ፔጁ ላይ ኮፒ ታደርጉና አምጣችሁ ታስገባላችሁ። እንየውና አንድ ላይ እንስራውና እናያለን። እዚህ ጋር አፕላይ ፎር ጆብ ብለን ክሊክ እናደርገዋለን። አፕላይ ፎር ጆብ እንዳለ የቅድሙ ስቴፖች እዚህ ጋር እንደዚህ አድርጎ የሚሉት ነገሮች ስቴፕ 1 እና ስቴፕ 2 የሚል ነገር እነሱ አሉ። እዚህ ጋር ክሊክ ላድርግና ወደ ዌብሳይቱን እንግባ። ከዛ ፕሩፉ እዚህ ጋር መተን እናስገባው። ፕሩፉ እንዳልኳችሁ የኛ URL እና የነሱ URL መተን እናስገባለን። ከዛ ኖት ምንድነው የሚሉት find a Facebook post specific URL see the simple ቱቶሪያሎቹ ማየት ይቻላል። ቪዲዮ ላይ ያለ እሱ ማየት ይቻላል እንዴት ነው የሚሰራው የሚለው ነገር እሱ አይጠበቅብንም። እኛ አሁን ጀስት እንግባና የጠየቀን ፌስቡክ ላይ ገብተን የጠየቀን እናደርጋለን። ያው ገብተናል። ላቭ ኮይን የሚባል የፌስቡክ ፔጅ አለ። እዚህ ውስጥ ገብተን እንግዲህ ምንድነው የምናደርገው እንዳልኳችሁ ይሄ ፔጁን ላይክ ታደርጋላችሁ። አንደኛው ስቴፕ እሱ ነው። ፔጁን ላይክ ካደረጋችሁ በኋላ ይሄንን መጀመሪያ ያገኛችኋቸው 5 የፔጁ ፖስት የተደረጉት ነገሮች ላይ ሼር እንልና ለሴ ሼር የምናደርገው ለሆነ ወደ ግሩፕ ሊሆን ይችላል። ወደ ግሩፕ ላይ ሼር እናደርገው ጀስት ታይም ላይን ላይ ከሚመጣ የሆነ ግሩፕ ላይ አሁን አርዲ የመኪና ሽያጭ የሚል አለ። እዛ ውስጥ ክሊክ አድርጌ በስልካችሁም ሆነ በኤኒቲንግ ጀስት ፖስት ነው የምትሉት። ከዛ በኋላ ጨርሳችሁ ማለት ምንም ነገር እዚህ ጋር አንጽፍም ምናምን ፖስት እንለዋለን። እሺ ትንሽ ኮኔክሽን ችግር አለ። አንድ ሼር አረኩኝ። ሙሉ ሼር ላድርግና 5ቱን ሼር ላድርግና ተመልሼ እመጣለሁ። እሺ ሼር አድርጌ ጨርሻለሁ። እንግዲህ ልክ እንደጨረስኩኝ እዚህ ጋር ከላይ ያለው URL ይሄ ማለት ነው። ይሄን ኮፒ እናደርግና ሼር አድርገን እንደጨረሳችሁ 5 ሼር ነው ያለው። 5ቱን ሼር ካደረጋችሁ በኋላ ጨርሳችሁ ትመጡና እዚህ ጋር መጀመሪያ የሁለታችንም ነው የሚለው። ስለዚህ እሺ መጀመሪያ የኛ URL ነው የሚጠይቀው። እሺ የኔ URL ውስጥ እዚህ ጋር መጣና የኔ URL ላይ ከዛ እሱን ኮፒ አድርጌ ወስዳለሁ ማለት ነው። እንደዚህ መጣና ፔስት እንለዋለን። የኔና የነሱን ሼራቸውን የተደረገበትን ፔጅ URL እናደርጋለን። ሰከንድ ላይክ ዘ ሼር ምናምን ያው ፋስት እንደዚህ እነዚህ የሚሉን ነገር አድርገናል በቃ። ስለዚህ አፕላይ ቱ ጆብ እንለዋለን። ከዛ ይሄ እንግዲህ ኖቲስ የሚያደርጉን በተወሰነ ጊዜ ሊሆን ይችላል። ያው እንደዚህ ሰሚት አድርጌያለሁ። ቴንክ ዩ ፎር ፊኒሺንግ ዘ ጆብ አለኝ። ኤምፕሎየር ዊል ሪቪው ዩር ሳሚት ታስክሱን። ከዛ በኋላ ያው እንግዲህ እንትን ይለኛል ማለት ነው። ኮንፊርም ያደርገኛል ማለት በትክክል ከሰራሁት ይከፍለኛል። ያው በትክክል ነው ያደረኩት፣ ምንም ነገር አላደረኩም። ከዛ እንደዛ ይከፍለኛል እንደማለት ነው። ሌላ ነገር የለውም። እንዳያችሁት ሲምፕል የሆነ ስራ ነው። ግን ሌላ አይነት ስራዎች አሉ። ቅድም እንዳያችኋቸው የኦንላይን ስራዎችን አሁን እዚህ ካቴጎሪ ውስጥ ስንገባ ብዙ አለ። አሁን ወደታች ማለት ነው። አሁን ጀስት እኔ ቅድም ስለመጣ ስላያሳያችሁ ነው እንጂ ሪሰንትሊ ስለመጣ ብዙ ስራዎች አሉ እዚህ ውስጥ እንዳያችሁት። እንግዲህ አካውንት ክሬሽን ላይ 7፣ አንድሮይድ አፕስ 5፣ ብሎግ ኮሚኒቲ ምናምን እንደዚህ ክሊክ ኤንድ ሰርች በማድረግ አንዳንዱ ቦታ ላይ ገብታችሁ የምታገኙትን ይሄ የራሳቸው የቻሉ እንግዲህ ቶፒኮች ካቴጎሪዎች አሉ። ዩቲዩብ አሁን ለምሳሌ እዚህ ጋር ዩቲዩብ ላይ ውስጥ ገብተን ብናይ 24 ስራዎች አለ ይላል። አሁንም ላቭ ኮይን ነው። ላቭ ኮይን ዩቲዩብ ዋች ቪዲዮ ሊቭ ኮሜንት ኤንድ ሰብስክራይብ። ስንት ደቂቃ ቪዲዮ ከሆነ እዚህ 6 ደቂቃ አለ። 6 ደቂቃ ረዘም ያለ ቢሆንም 906 ሰው አይቶታል። 1000 ሰው ነው የሚፈቀደው። እንግዲህ ከዚህ 94 ሰው እየጠበቁ ነው ይሄ ስራ እስከሚያልቅ ድረስ ማለት ነው። 0.05 ታገኛላችሁ። ይሄንም ሲምፕሊ ገብታችሁ ቪዲዮውን አይታችሁ ላይክ ኮሜንት ታደርጉና ከዛ ሰብስክራይብ አድርጋችሁ መውጣት ነው። ሌላ ነገር የለም። ይሄ ደግሞ ሰብስክራይብ በማድረግ ቻናሉ 0.03 ማግኘት ትችላላችሁ። ለ27 ሰው ነው ያመጡት ይሄን ስራ። ከ10 ቀን በፊት የተለቀቀ 5 ሰው ብቻ ነው የሰራው። ታዲያ የቅድሙ አጋጣሚ ላቭ ኮይን የሚባለው ነው። 6 ደቂቃ ቪዲዮ ነው። 94 ሰው ይቀራል። 906 ሰው እንትን ብሏል፣ ያው ሰርቶታል። ከ1000 ሰው የሚፈልጉት እነሱ 1000 ሰው እንዲሰራ ነው። 94 ሰው አሁን እየጠበቁ ነው። ያው ስራው ከዛ በኋላ ኤክስፓየርድ ያደርጋል እንደማለት ነው። ያው እንግዲህ ይህን ስራ ሰርታችሁ ለአንደኛው እንትን $1 እንሸልማለን ይላል። ዲስክሪፕሽኑ እዚህ ጋር እንደምታዩት እንግዲህ ስቴፕ አለ። ይሄን እዚህኛው ዌብሳይት ላይ ገብታችሁ ቻናል ላቭ ኮይን ተቀኑ ዋች ፉል ቪዲዮ ኦንሊ
5 ደቂቃ ከ40 ሰከንድ ነው የሚለው ታዩትና ከዛ በኋላ ክሊክ ዘ ላይክ በተን on the video, leave a comment ከዛ በኋላ ላስት hit the subscribe በተን ደግሞ ያው ሰብስክራይብ ማድረግ ያው ሙሉ የሚደረገውን ነገር ታደርጋላችሁ። ከዛ ፕሩፍ ደግሞ እንዴት ነው send me your YouTube profile URL of the account that you have watched on the comment video of the verification የሚለው ላይ ትልካላችሁ። what was the topic of the video you watched ያያችሁት ቶፒክ ደግሞ ምን እንደሆነ ጽፋችሁ ትልኩላችኋላችሁ ማለት ነው። apply for job ስትሉት ቅድም እንዳያችሁ እዚህ ጋር የምትልኩትን ያያችሁትን ቪዲዮ URL ትልካላችሁ። ኮሜንት ላይክ ሼር ሰብስክራይብ ምናምን ያደርጋችሁበትን እዚህ ጋር ሊንክ ታስቀምጣላችሁ። ከዛ በኋላ ደግሞ ቶፒኩ ምን ነበር የሚለው እዚህ ጋር በዚህ መሰረት ክሊክ አድርጋችሁ የምትሄዱትን ቶፒኩን እዚህ ጋር ታስቀምጣላችሁ ማለት ነው። እንደዚህ ነው ግን ጋይስ እንግዲህ ሲምፕል የሆነ ስራዎች ናቸው። እንደ መጀመሪያ ላይ እንዳልኳችሁ ደግሞ ግራፊክ ዲዛይን ሎጎ ዲዛይን ምናምን እንደሱ አይነት ስራዎች ደግሞ አሉ። እነሱ በደንብ አሉ። ለምሳሌ እቺ ሴትዮ ኤምፕሎየር ሜክሲካዊት ናት። ሜምበር ሲንስ ጁን 30 2020 ከዛ 88 ስራዎች አቬሌብል አለ። በሷ ፖስት የተደረገ 88 ስራዎች እስካሁን ድረስ አለ። ቶታል ስፔንድ ያደረገችው 2900 ምናምን ኦልሞስት ወደ $3000 ከፍላለች። ሬቲንጓ ደግሞ ግሪን ተሰጥቷታል ማለትም ያው አሪፍ ነው። ሌላ የሷ ስራዎች እሷ ሴትዮ የምትመቻችሁ ከሆነ ምናምን እንግዲህ ያው እንደ ኢምፕሎየሩ ስለሚላይ ኦፕን የሆኑ ጆቦች እሷ እዚህ ጋር አሉ። እነሱም እየገባችሁ መስራት ይቻላል ማለት ነው። እና ኦቨርኦል ጀስት እንደዚህ አይነት ስራዎች ናቸው። ያው ሄልፕ ገብታችኋል ብዬ አስባለሁ። እንግዲህ ጥያቄ ኮሜንት ካላችሁ ጻፉልኝ፣ በዛውም እንዳትረሱ። እንደዚህ ነው ስራዎቹ እየገባችሁ እንግዲህ የተለያዩ አይነት ስራዎች ይኖራሉ። እነሱም ከነዚህ ካቴጎሪ ውስጥ ላይ ሰርታችሁ ማግኘት ይቻላል። እኔ አሁን ጀስት በካልኩሌሽን ደረጃ ያሰብኩት ዩቲዩቦችን ኤኒ ስራዎችን ገብታችሁ እዚህ ጋር ፐርፎርም ስታደርጉ የተለያዩ አይነቶች ስራዎች ማለት አሁን ለምሳሌ ፌስቡክን ብትገቡ 0.1 የሚሰጥም አለ፣ 0.03 0.05 ነው ሬንጁ። 0.7 አለ ሬንጁ ይህች ናት። 0.05 ነው የሚለው ካልኩሌተር ውስጥ ገብተን እና 0.05 አይደለ ፐር ታስክ እየሰራን ያለ ነው። ሲባዛ በቀን አትሊስት 50 ብትሰሩ 50 ነገር $2.5 አገኛችሁ ማለት ነው። $1 ባያንስ ደስ ይለኛል። 2.5 $1 ማለትም ጀስት እነዚህ የ5 ደቂቃ ስራዎች የ2 ደቂቃ ስራዎች የ6 ደቂቃ ማክሲማም ድረስ ሊሆን ይችላሉ። እነሱን የሰራችሁ $2.5 ብታገኙ አትሊስት ይሄ ሲባዛ በ30 ቀን ብታደርጉት $75 ማለት ነው። $75 ደግሞ አሁን ኢቭን በባንክ 39 ከምናምን ኦልሞስት $40 ደርሷል። እና በ$40 ሂሳብ እንኳን ቢከፍሏችሁ እነሱ እንደዚህ ማለት ነው ወደ 3000 ብር እያገኘን ነው ማለት ነው በወር ጀስት በእንደዚህ ስራዎች ሲምፕል ታስኮች እየሰራን ማለት ነው። 3000 ማለት ደግሞ ያው ታውቁታላችሁ የኢንጂነር ደሞዝ ማለት ነው በወር የሚከፈላቸው። እና አንዳንድ ጊዜ ሰው ያው ሌላ ነገር ስለሚያስብ ነው ቤት ሆኖ ቁጭ ማለት ስራ ስለሚመጣለት ነው እንጂ እነዚህ ነገሮች ዴይሊ እየሰራችሁ እንደዚህ ከዛ በቢትኮይን እንደሚከፈላችሁ ማድረግ ይቻላል። ስለ ዊዝድሮዋሉ ደግሞ ላሳያችሁና ዊዝድሮዋል ያው ከገባችሁ እዚህ ጋር የምታዩትን አካውንት ባላንስ የምትለው ያው አሁን 00 ነው ያለው። እኔ እዛ ውስጥ እንገባና ፔመንት ሂስትሪ እንግዲህ ምንም አይነት ፔመንት ሂስትሪ ስላልነበረኝ ስራ ስላልሰራሁ ማለት ነው ምንም ነገር አያመጣም። እዚህ ጋር ዊዝድሮ የምትለውን ዲፖዚት ማድረግ ይቻላል። ያው እንዳልኳችሁ ቅድም ለሌላ ስራ እያሰራችሁ ከሆነ ማለት ነው። ዊዝድሮ ስለው እንግዲህ ሚኒማም የሚፈቅድልኝ $5 ነው። ከዛ እዚህ ጋር የሚለው ያው ቅድም እንዳያችሁት ፔአውት የሚሆነው በቢትኮይን ደግሞ ኦር ደግሞ ወደ USD ኮይን ነው የሚለው። ያው እኛ የምንፈልገው በቢትኮይን ስለሆነ በቢትኮይን ከፈናላ $5 ሲደርሱ $5 ማለት ደግሞ የ2-3 ቀን ስራ ስለሆነ እሱን ልክ እንደደረስን ማውጣት እንችላለን። ከዛ በኋላ ያው እነሱ በ7 ቀን ውስጥ ይመስለኛል አንዳንዴ 5 ቀን ኮንፊርም አድርገው ሙሉ ብሩን ወደ ኮይንቤዝ አካውንታችን ይልኩልናል ማለት ነው። እንግዲህ ይሄ ነበር የዛሬ ቪዲዮ። ቀላል ነው አሰራሩ። እንግዲህ ገብታችሁ ምናምን እዩት በደንብ ማለት እንዴት እንደሚሰራ ሊንኩ ዲስክሪፕሽን ላይ አስቀምጥላችኋለሁ። እንደተለመደ እንግዲህ ኤኒ ኮሜንት አስተያየት ጥያቄዎች ካላችሁ ከስር ኮሜንት ቦክስ ላይ ገብታችሁ ኮሜንት አድርጉልኝ። ከዛ በኋላ ሁሉንም መልስላችኋለሁ። በተረፈ እንግዲህ ቀጣይ ላይ ሌላ አፕሊኬሽን እንደዚህ ይዤላችሁ እመጣለሁ። ኦር ዌብሳይትም ሊሆን ይችላል። ከሁለቱም ያው አሪፍ ነው ብዬ ያሰብኳቸው ሪሰርች የሰራሁባቸው እነሱን ይዤ እመጣለሁ። እስከ ቀጣይ ቪዲዮ እንግዲህ ሰላም ሁኑ። ባይ ባይ።